كقرب جزيات ودي مزاف قدوس لزقوتا بميلونا بالعالموي ايتا مكاكل يالدو كفتت بجقو يسفا ييدقنيال ماهبراي ميديانا يمزنانيو اندستري اهون يسرات هزقوتان تقياري مهون كمزاف قدوس ايتا بتقاراني زمناوي ياستساسب منجد ادرغو ياستقابو تقنيالو يتولدبتن صوتا مقير وين صوتا يلنيم بميل متتاوق ببركاتا مئرابيان هاجرات يتسفافو يمكن يزمنو مگلچا يهون يگنيال يونيتا بفتنت يسفافا سيون صوتاچون يلوطو زننيا سوچنا تفطروي صوتاچو بالهونا قرب يميتايو سوت تاريك يمئراباويانن هاجرات مگننيا بزوان ارستا زيناوچنا يتمرت بيتوچن بيت مصافت يمولا يگنيال በየስርዓተ ጾታ ተቀያያሪ መሆን አቀንቃኞች ዘንድ ጾታ ወንድና ሴት በሚባሉ ሁለት የማንነት መገለጫ የሚገደብ ሳይሆን ከ64 በላይ መገለጫዎች ግምት ውስጥ በማስገባት ሊብራራና ሊታወቅ የሚገባው ነው ይላሉ። በዚህ መሰረት ጾታ ሁለት አይነት ሳይሆን በወንድና በሴት መካከል የሚገኝን አምስትና ከዚያም በላይ አይነት ጾታን ያካትታል ይላሉ። ጾታን ሲገልጹ ዛሬ ወንድ የሆነ ሰው ነገ ደግሞ ደስ ካለው ሴት መሆን ይችላል ጾታ ባንድ ሰው ፍላጎት ላይ የሚመሰረት መብት ነው ይላሉ። ስትወለድ ሴት የሆነችው ምንደዛው የፈለገችው መሆን ትችላለች ካስፈለገም ምንም ጾታ የለኝም ወይም ወንድም ሴትም ነኝ ማለት መብት ነው ይህ በግለሰቡ ፍላጎት ላይ የተመሰረተ ነው በማለት ይናገራሉ። ትራንስጀንደር የሚለው ቃል ቀጥታ ትርጉሙ የጾታ መለያቸውን በተወለዱበት ጊዜ ከነበሩበት ጾታ የለወጡ ሰዎችን የሚገልጽ ማለትም ለምሳሌ ሲወለድ የወንድ መራቢያ ብልት ይዞ ወንድ ሆኖ የተወለደ ሰው አሁን በሴትነት ሲታወቅ ማለት ነው። በ2016 በካሊፎርኒያ ሎስ አንጀለስ ዩኒቨርሲቲ የዊሊያምስ ተቋም ባደረገው ጥናት በአሜሪካ ብቻ 1.4 ሚሊዮን ሰዎች ትራንስጀንደር በመሆን ተለይተው ይታወቃሉ። እድሜያቸው ከ30 አመት በታች ከሆኑ አሜሪካውያን 5% ያህሉ ሲወለዱ ካላቸው ጾታ በተለየ ጾታ እንደሚታወቁ ጥናቶች ያሳያሉ። ፒው የጥናት ማዕከል ባደረገው ጥናት መሰረት እድሜያቸው ከ30 አመት በታች ከሆኑ አሜሪካውያን ወጣቶች 5.1% ያህሉ ጾታቸውን ቀይረዋል ወይም ሁለቱንም ጾታ እንዳይደሉ ይናገራሉ። ከዚህ ቁጥር ውስጥ 2% ያህሉ ከተወለዱበት ጾታ ወደ ወንድ ወይም ሴት ጾታቸው ሲቀይሩ 3% ያህሉ ደግሞ በወንድም በሴትም ጾታ መታወቅ የማይፈልጉ ናቸው። በዓለም አቀፍ ደረጃ በየአመቱ መጋቢት 31 የትራንስጀንደር ቀን ተብሎ የሚከበር ቢሆንም በርካታ የህግ የስነ ምግባርና ሌሎችም ጥያቄዎችና ቀውሶች ማስነሳቱን ግን እንደቀጠለ ነው። በቅርቡ እንኳን ለተከታታይ 3 አመታት ለወንዶች ቡድን ይዋኝ የነበረው ዋናተኛ አሁን ጾታውን ቀይሮ በሴቶች ቡድን ውስጥ በመዋኘት የወርቅ ሜዳሊያዎችን መሰብሰቡ ተቃውሞ አስነስቶ ነበር። የፔንሲልቫኒያ ዩኒቨርሲቲ ተማሪ ሆነው የቀድሞ ዊል ቶማስ ያሁኑ ሊያ ቶማስ በ200 እና በ500 ሜትር ነጻ ዋና ተወዳድሮ የሴቶችን ክብረ ወሰን ሰብሯል። ዩኒቨርሲቲ በገባባቸው የመጀመሪያ 3 አመታት በወንዶች ውድድር ላይ ይሳተፍ እንደነበርና አሁን ጾታ ቀይሮ ከሴቶች ጋር እንደሚወዳደርም ተነግሯል። በዚህም የሴቶችን ውድድር ባሸናፊነት የተቆጣጠረው በዚህ ወንድ የዋናት ውድድር ላይ ከፍተኛ ቅሬታ መነሳቱን የመገናኛ ብዙሃን በስፋት ዘግበውታል። በተለይም የቨርጂኒያ ቴክኖሎጂ ዩኒቨርሲቲ የዋናት ውድድር ሆነችው ሪካ ጆርጂ በዩኒቨርሲቲው የዋና ውድድር በተፈጥሮ ወንድ ሆነውና ጾታውን ቀይሮ ከሴቶች ጋር በሚወዳደረው የፔንሲልቫኒያ ዩኒቨርሲቲ ዋናተኛ ሊያ ቶማስ ምክንያት ያንደኝነት ደረጃውን ማጣቷ ቅሬታ እንደፈጠረባት መግለጿም ተዘግቧል። በቅርቡም ለረጅም ጊዜ የዩናይትድ ስቴትስ የዋና ውድድር ባለስልጣን የነበረችው ግለሰብ በተፈጥሮ ወንድ ሆነውና አሁን ጾታውን ቀይሮ ከሴቶች ጋር የሚወዳደረው ዊሊ ወይም ሊያ ቶማስን በመቃወም ስራውን መልቀቋ ተነግሯል። ሳይንስ እንደሚያረጋግጠው ወንዶች ከሴቶች የበለጠ አካላዊ ጥንካሬ አላቸው። በመሆኑም ጾታቸውን ወደ ሴት የቀየሩ ወንዶች በዚህ መሰል ውድድር ላይ የበላይነት ማግኘታቸው የውድድሩን ፍትሃዊነት ጥያቄ ላይ ይጥላል በሚል ተቃውሞን ገልጻ ስራውን መልቀቋን የስፖርት ባለስልጣኗ ተናግራለች። በሌላ በኩል ደግሞ ጾታቸውን የቀየሩ ሰዎች የህዝብ መጸዳጃ ቤቶችን አጠቃቀምን በተመለከተ በርካታ ጥያቄዎች ይነሳሉ። ዶላጆች በትምህርት ቤቶች ውስጥ ልጆቻቸው ጾታቸውን ከቀየሩ ተማሪዎች ጋር በአንድነት መጸዳጃ ቤቶችን መጠቀማቸው ደህንነታቸው ላይ ስጋት እንዳሳደረባቸው ስሞታን ያቀርባሉ።
ترانس جندر ويهم سوطان مكاير كزين بلاي بركاتا مابراوي سنن بوناوي مورالاوي اكالاوي ليلو تشم تشغروچن ياسكتلا بيهونم بالم زوراكن اند سدرسات يتسفافانا بركاتا لجوچننا تاداكي وطاتوچن سلابا يادرگه ميگن يزمناچن قوس هونوال بركاتا ولاجوچ لاكالا متن يالدرسو لجوچاچون بكيميكالاوي هيدتنا بقدو طقنا سونتاچون انديقيرو يفقدو يگنالو بركاتا اغرات لاكالمت ان يالدرسو لجوج كولاجو تشاچو فقادو تشي صوتا تشون اندي قيرو يفقدو موناچو يقوسون علمك افاوي غزتا بغولو ياسايال لمسالي سويدن بقربو ك 12 عامت ادمي جمرو هگاوي يصوتا لوط مادرگن يميفق اديس رقيق هگ يفادرگالچ የስዊድን ማህበራዊ ጉዳይ ሚኒስቴር ያስተዋወቀው ይህ አዲስ ረቂቅ ህግ ዜጎች ከ12 ዓመት እድሜያቸው ጀምሮ በህዝብ ቁጥራ የተመዘገበ ጾታቸውን እንዲቀይሩ የሚፈቅድ ነው። ይህንን የጾታ ቅያሪ ለማድረግ ደግሞ ካሳዳጊና ወላጅ ስምምነት በስተቀር ምንም አይነት ምርመራና የጤና ጥበቃ ባለስልጣን ምስክር አያስፈልግም ተብሏል። ስዊድን ጾታ ለመቀየር የሚደረገውን አካላዊ ቀዶ ጥገና እስከ 15 ዓመት እድሜ ዝቅ ያደረገች ሲሆን ይህን ለማድረግ ያሳዳጊ ወይም የወላጅ ስምምነት አያስፈልግም ብላለች። ሀገራት በተለይም ምዕራባውያን ሀገራት በሰባዊ መብትስም ይህንን አጀንዳ በከፍተኛ ሁኔታ እያቀነቀኑት ይገኛል። የዚህ አጀንዳ ቀንቀይ ቡድኖችና ግለሰቦች ደግሞ የሀገራትን ህግጋትና ዘመን ያስቆጠሩ ማህበራዊ እሴቶችን ከመሰረታቸው ለማናጋትና ነቅሎ ለመጣል የሚሄዱበት ርቀት እጅግ አስፈሪ ነው። በቅርቡ እንኳን በፓስፖርት ላይ የሚሰፍረው የጾታ መለያን በተመለከተ በእንግሊዝ የሆነውን ብናይ የዚህ አጀንዳ አቀንቃኞች የሀገራትን ህግጋት መቀየር ላይ ትኩረት አድርገው የሚሰሩበትን አደገኛ አካሄድ እንመለከታለን። ክሪስቲን ኤለን ኬኒ ተባለችው ለ10 አመታት በገለልተኛ ጾታ ማለትም ጾታ የሌላት በሚል ተታወቀ የነበረ የጾታ ለውጥ አጀንዳ ቀስቃሽ ግለሰብ የፓስፖርት ማመልከቻ ሂደቱ የኤክስ ማለትም ሁለቱንም ጾታ ያልሆነ የሚል አማራጭ ባለማስቀመጡ የሰባዊ መብት ህጎችን ጥሰት ፈጽሟል በማለት የእንግሊዝን መንግስት ከሳ ነበር። ይሁን እንጂ ፍርድ ቤቱ የፓስፖርት አመልካቹ ወይም አመልካቿ ሲወለዱ በተፈጥሮ የያዙትን ጾታ ለማንነታቸው ማረጋገጫነት የሚያ ገለግል ነው በማለት ክርክሯን ውድቅ አድርጎባታል። ግለሰቧ ግን ነገሩን በዚህ እንደማትተውና ወደ አውሮፓ የሰባዊ መብት ፍርድ ቤት እንደምትወስደው መናገሯም ተሰምቷል። ይህም የዚህ አጀንዳ አቀንቃኞች ያለፈውን የምዕራብ ሀገራት የድገታቸውና የስልጣናቸው መሰረት የነበረውን መጽሐፍ ቅዱሳዊ አስተምሮ ከስሩ ነቅሎ ለመጣር ያደረጉ ያሉትን ሙከራና የሀገራቱን ነባር ማህበራዊ እሴቶች ከታሪክ ማደር በመፋቅ አዲስ ኢ መጽሐፍ ቅዱሳዊ ታሪክ ለመጻፍ እየጣሩ መሆኑን የሚያሳይ ነው። ይህንን በተመለከተ በቅርቡ በስኮትላንድ የተደረገውን እንኳን ብናነሳ የዚህ አጀንዳ አቀንቃኞች የሀገራት ፖሊሲዎችና ህግጋት ላይ ስር ነቀል ቅየራ ለማድረግ የሄዱበትን ርቀት ምን ያህል ስር የሰደደና አደገኛ እንደሆነ ማሳያ ነው። በስኮትላንድ ማዘር ወይም እናት የሚለውን ቃል ከመንግስት ፖሊሲዎች መዝገበ ቃል ውስጥ የመሰረዝ ሙከራዎች እየተደረጉ ነው። ስቶንዎል የተሰኘ የግብረ ሰዶም መብት ተሟጋችና እርዳታ ሰጪ ቡድን የሀገሪቱ ባለስልጣናት ጾታን የሚገልጹ ቃላትን ከፖሊሲዎች ውስጥ እንዲያስወግዱ ባደረገው ቅስቀሳ መሰረት ነው እናት የሚለው ቃል ከመንግስት የፖሊሲ ሰነዶች ላይ እንዲሰረዝ የሚደረገው። Freedom of Information FOI ያወጣው ሰነድ እንደሚያረጋግጠው በግብረ ሰዶም ዙሪያ የሚሰራው የእርዳታ ድርጅት በአመቱ መጀመሪያ ላይ ለስኮትላንድ መንግስት በጻፈው ደብዳቤ በፖሊሲዎች ላይ የሚቀመጡ ጾታ ገላጭ መጠሪያዎች አካታች በሆኑ ቃላት መለወጥ አለባቸው ብሏል። በዚህ መሰረት እናት ወይም ማዘር የሚለው ቃል ከመንግስት የወሊድ ፍቃድ መዘርዝር ሰነዶች ላይ እንዲሰረዝና ህፃኑን የወለደው ሰው ህፃኑን የወለደው የመስሪያ ቤቱ ባልደረባ በሚሉ ቃላት እንዲተካ መደረጉ ተሰምቷል። በሰባዊ መብት ስም ሀገራት በተለይም ምዕራባውያን ሀገራት ይህንን አጀንዳ በከፍተኛ ሁኔታ እያቀነቀኑት ይገኛሉ። አሁን ጾታን መቀየር ወይም ከተወለዱበት ጾታ ውጪ መታወቅ በእነዚህ ሀገራት በእጅጉ ከመለመዱ የተነሳ የማህበራዊ ህይወታቸው አንድ አካል እየሆነ መጥቷል። የዚህ አጀንዳ አቀንቃኝ ቡድኖችና ግለሰቦች ደግሞ ዘመን ያስቆጠረውን የሀገራትን ህግጋትና ማህበራዊ እሴቶችን ከመሰረታቸው ለማናጋትና ነቅሎ ለመጣር እያደረጉ የሚገኙት ሙከራ ከጊዜ ወደ ጊዜ እየጨመረ ይገኛል። ለመሆኑ በዚህ ሁኔታ ውስጥ የክርስቲያኖች እንዲሁም የቤተ ክርስቲያን ምላሽ ምን ይሆን? ይህ ዘመን የመጨረሻው ዘመን መሆኑን ከሚያሳዩ በርካታ ምልክቶች መካከል አንዱ ከየትኛውም ጊዜ በላይ የርኩሰትና የአመጽ እየጨመረ መሄድ ነው። ነገር ግን
لذي يجزياتشن قد اينت يالو يموران زكتت يميستو كريستياناوي ملاشوش كجزي ودكزي يتلسالسو يميد ازماميوشن كما سايتاتشون بلاي زاري زاري انزي بزوتا زوريا يالو يموران تياكيوشن نافتناوش يبيتا كريستيان النا يكريستيان بيتسابوشن بر مانكوكات جمروال عالم مزعف قدوساوين السيد بمكفات بركوستوا يكفاتش بيدش كتر بزو كريستيانوش اندز اوتامك اياويم ترانس جندر باللو يزمنو اجند او جزوريا من لاشاتشو من مونن دال لبت لموك يتاكلالو مزعف قدوس باوريت زفترات مرافان كتر خايا سدستلاي اكزيابير ساون بملكاتشن با امسالاتشن نسرا بباهر آسوچ بسماي وفوچ بكبتوچ بمدر هولولاي اندهم بمدر بميسابو فطران هولولاي سلطاني نوراتشو على سلازي اكزيابير ساون براسو ملك فتارو بأكزيابير ملك فتارو وند الناسيت عدرقو فتاراتشو بمالت اكزيابيري فتاراتشو زوتاوچ وند الناسيت يمي بالون دهونو ينقرنال وند الناسيت تدرقو يتفتاروبت علامة دقمو اندي بازو اندي بازو مدرنم اندي مولاتنو سو وند ويم سيت هونو سيفتر بسات او سقطاوي ماننت لايتا مسارتا سلان بوناوينا اكالاوي ماننت ينوروال وند ينبرا سيت سيت ينبراج وند ودمهون سقطاتشون سيك ايرو كميدر سباتشو اكالاوينا سلان بوناوي كاوز باللفة فبيت سابنا بماهبر سرمك اكالي عالاتشو منام سلميك اوز የሚከተለው ቀውስና ጉዳት ከግለሰቡ አልፎ ማህበረሰቡንም የሚጎዳ ይሆናል። ይህ አይነቱ ድርጊት የማንነት ቀውስ ከማስከተሉም በላይ ደስታንና የህይወት ትርጉምን ጣም አሳጥቶ ወደ ተስፋ መቁረጥና ሞት ይመራል። ጥናቶች እንደሚያሳዩት የጾታ ለውጥ ያደረጉ በርካታ ሰዎች ከፍተኛ ስለንቦናዊ ቀውስ የሚያጋጥማቸው ሲሆን ለድብርትና ራስን ለማጥፋትም ሲዳረጉ ይታያል። መጽሐፍ ቅዱስ በኤፌሶን ምዕራፍ 2 ቁጥር 10 ላይ እኛ ፍጥረቱንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን በማለት የተፈጠርንበትን ዓላማ ይነግረናል። እግዚአብሔር ባንድ ሰው ህይወት ውስጥ ያለው ፍቃዱና ዓላማው ደግሞ ያ ሰው በተፈጠረበት ማንነት ውስጥ አልፎ የሚከናወን ነው። በመሆኑም ሰው ጾታውን ሲቀይርና እግዚአብሔር እርሱን የፈጠረበትን ማንነቱን ሲቃወም ከተፈጠረበት ዓላማ ያፈነገጠ ነው ማለት ነው። ከሁሉም በላይ ግን ይህ ድርጊት የእግዚአብሔርን ህግ የሚጻረር አመጽ በመሆኑ የሚወገዝ ድርጊት ነው። የድርጊት በስፋት በሚተገበርበት ማህበረሰብ መካከል የምትገኝ ቤተክርስቲያን በዚህ ችግር ውስጥ ላሉ ሰዎች ልትጸልይላቸውና ከዚህ ቀውስ ውስጥ እንዲወጡ ልትረዳቸው የሚገባ ሲሆን እኛም ከዚህ ሩቅነን አይደርስብንም የምንል በመብት ስብ እንደ ሰደድ እሳት በአለም ዙሪያ የተስፋፋ የሚገኘው ይህ የዘመናችን የአመጽ መንፈስ ወደኛ እንዳይመጣ አጥብቀን ልንጸልይ ይገባል በማለት የዛሬውን በዚሁና በቃለን ሰላም ሁኑ።